ጥና ስለ ተከብራችሁ የብሬዶ አድማጮች ለቱን የብሬዶ ዜናዎች እናሰማቸዋለን ዜናው منا ሰማችሁን ያብ ታምሩ የዛሬ መጋቢት 12 ቀን 2015 ዜናዎችን ከማሰማታችን በፊት ዜናውን እናስቀድማለን የነገው ፓርላማ ስብሰባና የምክር ቤቱ አባል ማስጠንቀቂያ ጸረ አማራ ዘመቻው በኦሮሚያ ጌታቸው አይምራንም የሚለው የአድዋ ግሩፕ የኢትዮጵያና ኤርትራ ምላሽ እንግሊዝ በኢትዮጵያያን ጉዳይ የከንቲባ ዘርፍ ፍጅት ጥሪ ዛሬ መወገዝ አሜሪካዊ ዋላሙዲ መፈታትና ታሰራሉ የተባሉት ትራምፕ ና የፖሊስ ዝግጅት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩ እነሆ የአማራ ደመኛ ጠላት የሆነውን ህወሀት ከአሸባሪነት ለመፋቅ ነገ በፓርላማ በሚደረገው ስብሰባ ላይ አማራን ወክለናል በማለት በብልጽግና ፓርቲ በምክር ቤቱ ካሉ እነማን እንደሚደግፉ ትናያለን ሲሉ የምክር ቤቱ አባልና የቀድሞ ያብን ሊቀመንበር ገለጹ የብስ ተወካዮች ምክር ቤት ነገ በጠራው አስቸኳይ ስብሰባ ላይ ህወሀት ትህነግ ከአሸባሪነት መዝገብ ለመፋቅ እንደሚዋይ ጠቅሰው የአማራ ህዝብ ደመኛ ጠላት የሆነውን ትህነግ ከአሸባሪነት ለማንሳት ምን ያህል የአማራ ብልጽግና ተመራጮች ውሳኔውን እንደሚደግፉ ለማየት በጉጉት እንጠብቃለን በማለት ከወዲሁ አስተያየታቸውን ገልጸዋል የቀድሞ የአብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳሌ ጫኔ አብን በመወከል በባህር ዳርና አካባቢው ተወዳድረው ለህዝብ ተወካዮች ምክር ቤት አልፎ የምክር ቤት አባል ሲሆኑ የቀድሞ ባዴን የወቅቱ የአማራ ብልጽግና ፓርቲ አባላት በምክር ቤቱ ያላቸውን ድምጽ ጠቅመው ህዋትን ከአሸባሪነት ለማንሳት የሚደረገውን የውሳኔ ሀሳብ ይቃወማሉ ወይስ በፓርቲ ታዘው እጃቸውን በመስቀል ያጸድቃሉ የሚለው ነገ የሚታይ ቢሆንም የምክር ቤቱ ስብሰባ በቀጥታ እንደሚተላለፍ ዶክተር ደሳሌኝ ጫኔ ጠቆም አድርጓል በነገ የምክር ቤቱ አስቸኳይ ስብሰባ ላይ የህዋትን አሸባሪነት ለማንሳት መጠራቱን መሰረት ማድረግ በወጣት ተጨማሪ መግለጫ ነገ ረቡ መጋቢት 13 ቀን 2015 ዓ ም ልዩ ጉባኤ ሊያካሄድ መሆኑን የፓርላማ አባላትን መሰረት አድርጎ የዘገበው ኢትዮጵያን ኢንሳይደር በኩሉ እነዚህ የምክር ቤት አባላት በነገ ሁለት ልዩ ጉባኤ እንደሚካሄድ ቢያረጋግጡም ከዚህ ቀደም በነበረው አሰራር እንደሚደረገው የስብሰ አጀንዳ አስቀድሞ እንዳልተላከላቸው አስታውቀው የፓርላማ አባላቱ ይህን ቢሉም የተወካዮች ምክር ቤት ምንጮች በነገው ስብሰባ ህዋትን ከሽብርተኝነት የሚሰርዝ ውሳኔ ሀሳብ ይቀርባል ተብሎ እንደሚጠበቅም ገልጸዋል የህወትና በኦሮሞ ብልጽግና ፓርቲ የበላይነት በሚመራው ገዢ ብልጽግና ፓርቲ መካከል የተደረገውን ስምነት መሰረት አድርጎ ህወት ከአሸባሪነት ሳይነሳ በፊት አሸባሪ ያለው ፓርላማ አፈጉባኤ ታገሰ ጫፎ የሚመሩት ልኡካን ቡድን በአብይ አመድ ትእዛዝ ወደ መቀሌ መሄዱ ከህግ አንጻር ሲያስተች የነበረ ሲሆን ምክር ቤቱ የህዋትን ሽብርተኝነት ለማንሳት በነገ ሁለት ስብሰባ መጥራቱ የሚጠበቅ እንደነበር እየተገለጸ ነው የዋትን ከአሸባሪነት መሰረዝ በተመለከተ የገዢ ብልጽግና ፓርቲ ተወካይ ፓርላማ አባላት ዛሬ ማክሰኞ መጋቢት 12 ቀን 2015 ዓ ውይይት ማድረጋቸውን የተወካዮች ምክር ቤት ምንጮች እንደገለጹለት የጠቀሰው ኢትዮጵያን ኢንሳይደር በፓርላማ መሰብሰቢያ አዳራሽ ከረፋድ 3 ሰዓት ጀምሮ የተካሄደው ይህ ስብሰባ ለአምስት ሰዓታት የቆየ እንደነበር እነዚሁ ምንጮች ገልጸዋል በስብሰባ ላይ ፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬዲዋን ሁሴን የተወካዮች ምክር ቤት አፈ አቶ ታገ ተነገሰ ጫፉና በፓርላማ መንግስት ተጠሪው አቶ ተስፋ የቤልጅጌ መገኘታቸውን ምንጮቹ ገልጸው በስብሰባው አብዛኛው መድረክ ይዘው የቆዩት አቶ ሬዲዋን የህወሀት ከአሸባሪነት መነሳት ያለውን ፋይዳ ለፓርላማ አባላቱ ማብራራታቸው ተጠቅሷል የሰላም ስምምነቱ ሂደት ለማስቀጠል የትግራይ ክልል በተሟላ ሁኔታ ወደ መደበኛ እንቅስቃሴ እንዲገባ ና በክልሉ ጊዜያዊ መንግስት እንዲቋቋም ህወሀትን ከሽብርተኝነት መሰረዝ አስፈላጊ መሆኑን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ሬዲዋን ሁሴን መናገራቸው ተገልጿል ገዢው ብልጽግና ፓርቲ አንድ ወጥ ፓርቲ ነኝ ቢልም ህወትን ከአሸባሪነት ለማንሳት አስቀድሞ ጠቅላይ ሚኒስትሩ ይሁንታ ሰጥተው ውይይት ይደረግ እንደነበር ከዚህ ቀደም የጓዳ ድርድሩ በሚካሄድበት ወቅት የአውሮፓ ህብረት የአፍሪካ ቀን ልዩ መልእክተኛ ኒታ በይፋ መናገራቸውን ጠቅሰን በጊዜው መዘገባችን አይዘነጋም የአማራ ማህበር በአሜሪካ የአማራ ብሔር ተወላጆች በተለያዩ ጊዜያት በኦሮሚያ ክልል ውስጥ የደረሰባቸውን እና የደረሰባቸው የሚገኘውን የሰማይ መብትና ብሔር ተኮር ጥቃትን ከዘር ማጽዳት ውንጀላ ጋር የሚያዛምድ ሪፖርት ማጠናከሩን ዛሬ ይፋ አደረገ በሰማይ መብት ተሟጋቹ በአቶ ቴድሮስ ትርፌ የተመሰረተውና የሚመራው የአማራ ማህበር በአሜሪካ ባወጣው ባለ36 ገጽ ሪፖርቱ በኦሮሚያ ክልል የሚኖሩ የአማራ ብሔር ተወላጆች በተለያዩ ጊዜያት በማን ነታቸው የደረሰባቸውን ማንጓጠጥም ማግለልና የጥቃትም ሰለባ ማድረግም ኢትዮጵያ እንደ ፈረንጆቹ አጣጠር በ1948 ከፈረመችው የሮም የዘር ማጥፋትም ህግጋትም መስፈርትን የሚያሟላም የዘር ማጥፋት ወይም የጄኖሳይድ ወንጀል ነው ብሎታል የኢትዮጵያ ልሂቃን እንደ ፈረንጆቹ አጣጠር በ1960ዎቹም ያቀነቀኑትም ጸረ የአማራ ፖለቲካ ና በወቅቱም የነበረው የአማርኛ ቋንቋ የስራ ቋንቋ የመሆን ሁኔታም እንደዚሁም ህዋቲ ሃዲግ በ ዋናዎቹ ወደ ስልጣን ሲመጣም የተቋቋመው ጎሳ ተኮር የፌዴራል አወቃቀር የአማራ ብሔር ተወላጆችን በከፍተኛ ደረጃ ተጠቂ አድርጓቸዋል ያለው የአማራ ማህበር ባለፉት አመታት ያጠናከረው የማጥራት እንቅስቃሴ ይፋ ማድረጉን በመግለጫው ላይ አጣቅሷል ለዘመናት የህዋት አመራርን በበላይነት የተቆጣጠረው የአድዋ ኃይል የአቶ ጌታቸው ረዳን ምርጫ ዛሬም ድረስ እየተቃወመ ነው እናስወግዳለን እስከ ማለት መድረሳቸው እየተገለጸ ነው ለትግራይ ጦርነት ባህላዊ ጨዋታ ነው በሚል በርካታ ወጣቶችን በጦርነት ከማገዱ በኋላ በአማራና አፋር ክልል ካደረሱት አሰቃቂ የሰብዊ መብት ጥቃት ራሳቸውን ዛሬም ተጠያቂ የሚያደርጉት የህዋት መሪዎች ለበርካታ አመታት ተቆጣጥረውት የቆዩትን የፓርቲውን የአድዋ ሰዎች ዋና ዋና ስልጣን መቆጣጠርን የሰሞኑ የጊዜ አስተዳደሩ አመራር አቶ ጌታቸው ረዳ ሆኖ በመመረጡ እርስ በርስ እየተሻኮቱ መሆኑን ከትግራይ የሚወጡ መረጃዎች ይገልጻሉ አቶ ጌታቸው ረዳን ቮድካ አይመራንም ከአማራ ክልል በግዳጅ ወደ ትግራይ በተካለለው ራያ ላማጣ መወለዱ መሰረት በማድረግ አማራ አይገዛንም ከማለት አልፈው ዛሬ የተቃውሟቸውን በጦርነቱ ጉዳት የደረሰባቸውን በርካታ ወጣቶችን በማሰለፍ ጭምር መግለጻቸውን ከትግራይ ወጣው መረጃ ይገልጻል ዛሬ በአደባባይ ጌታቸው ረዳን እንዲቃወሙ በዊልቸር ሰልፍ ያስወጧቸው ላይ ህወት አስለቃሽ ጭስ መተኮሱ የተገለጸ ሲሆን የአድዋ ቡድን ለቆሰሉት እንኳን እርራሄ እንደማይሰማ የህዋት ደጋፊዎችም የአድዋ ቡድን በጌታቸው ረዳ ላይ ተነስቶበታል እስከ ማለት መድረሳቸው የተገለጸ ነው የአቶ ስባት ነጋ የቅርብ ዘመድ የሆነችው ሞንጆሪኖ በትግራይ ጊዜ አስተዳደር ማዕከላዊ ኮሚቴ በተባለው ስብሰባ ላይ ከጌታቸው ረዳ በተቃራኒ ለማስመረጥ ያደረገችው እንቅስቃሴ መክሸፉና ጌታቸው ረዳና ጓደኞቹ በበኩላቸው የሰሩት ሂሳብ የተሳካ ሆኖ መመረጡ ይገለጻል የአቶ ጌታቸው ረዳ ምርጫ በፌዴራል መንግስቱ ይጸድቃል ተብሎ እንደሚጠበቅ የሚገለጽ ቢሆንም በትግራይ በህዋት ቁጥጥር ስር የሚቋቋም ጊዜያዊ አስተዳደር በደቡብ አፍሪካ የተደረገውን የሰላም ስምምነት ሙሉ ለሙሉ የሚጥስ በመሆኑ ተቀባይነት እንደሌለው አስቀድሞ ሲቀርብ የነበረውን አስተያየት የፌዴራል መንግስቱ ዛሬም በዝምታ በመመልከት ሂደቱን በተዘዋወሪ እውቅና እየሰጠ መሆኑ ሲገለጽ ቆይተዋል ጌታቸው ረዳ የትግራይ ልቃንን ለመከፋፈል ሞክሯል የሚል ሌላም ክስ እየቀረበበት ሲሆን አለም ግብረ ዋህድ የአድዋን ዳይነስቲ ለማስቀጠል ከሚንቀሳቀሱ የህዋት አመራሮች አንዱ ሲሆን ክፍፍላቸው ከዚህ ቀደም እንደነበረው አንዱን ወገን በማግለል ሌላው ወገን የበላይ ሆኖ ለመውጣት የሚያደርጉት እንቅስቃሴ አካል መሆኑም እየተጠቀሰ ይገኛል ጌታቸው ረዳን ጀግና በማለት ከአማራ ጋር ሂሳብ እናወራርዳለን ማለቱ ተከትሎ የጌታ ን ጥሪ ሲያስተጋቡና ሲደግፉት የነበሩት ዛሬ የአድዋን በላይነት ለማስቀጠል የጌታቸው ረዳን ትግራዊነት ጭምር ጥያቄ እስከ ማስገባት አልፈው በደባል ሱስ በአደባባይ የሚታማውን ጌታቸው ረዳን ቮድካ አይገዛንም በሚል ስያሜ እያወገዙት መገኘቱ ይሄ ኃይል ሌሎችን ለማጥቃት ሲሆን በጋራ ይቆማል እርስ በርሱ የሚባላ በጭካኔ ተኮትኩቶ ያደገ ድርጅት ነው በማለት ሂደቱን የሚመለከቱ ወገኖች የበኩላቸውን አስተያየት እየሰጡ ይገኛል ይህ በእንዲህ እንዳለ የመከላከያ ሰራዊቱና ከባድ መሳሪያ ከትግራይ መውጣቱን ተከትሎ ህወት በተቃራኒ እያደረገ ያለው ወታደራዊ ዝግጅትን መሰረት በማድረግ በራያና ወልቃይት በማንኛውም ጊዜ ጥቃት ሊከፍት እንደሚችል ግምቶች እየወጡ ነው ህወት የትግራይ ጊዜ አስተዳደር የሚለውን በይፋ ከማቋቋሙ በፊት ጥቃት በመሰንዘር አካባቢዎቹን በመቆጣጠር የፌዴራል መንግስት መከላከያ የተባለው በአካባቢው በመገኘት ድንበር በመ መጠበቅ ዛሬ ከትግራይ ደረጃ በደረጃ እየወጣ የሚገኘው መከላከያ ሰራዊትና ከባድ መሳሪያ በአካባቢው በመገኘት ለህዋት ታጣቂዎች ደጀን በመስጠት ወልቃየትና ራያን በጉልበት ህወት መልሶ ካጠቃለለ በኋላ ሂደቱ በውይይት እንዲፈታና ለትግራይ ጊዜ አስተዳደር ጥያቄያችሁን አቅርቦ የሚል እርምጃ ሊወሰድ ይችላል የሚል ጥርጣሬም እየወጣ ይገኛል ሰሞኑን በሰራተኛ ስም ሰርገው የገቡ የህዋት ታጣቂዎች የጥጥ ክምር ማቃጠላቸውና የጥጥ ክምሩን ይጠብቅ የነበረ ጠባቂን ጭምር በሳት ያቃጠሉ ሲሆን አንድ ሌላ ገበሬም ማጥቃታቸው ከወልቃይት አካባቢ የሚወጡ መረጃዎች ይገልጻሉ በኢትዮጵያ ውስጥ የተፈጠረውን ዘርፈ ብዙ ችግሮችን በሰላማዊ መንገድ ለመፍታትም እንቅስቃሴ በሚካሄድበት በዚህ ወቅት በቅርቡ አዲስ አበባ የረገጡትም የአሜሪካው የውጭ ጉዳይ መስሪያ ቤት ሹም አንቶኒ ብሊንከን በትላንትና ሁለትም የሰጡት አስተያየት ከፋፋይና ሚዛናዊነት የጎደለ ነው ሲል የኢትዮጵያ የውጭ ጉዳይ መስሪያ ቤት ተቃውሞውን ገለጸ አመታዊ የአሜሪካ የውጭ ጉዳይ መስሪያ ቤትም የዓለም አቀፍ የሰብዊ መብት ይዞታን በተመለከተም ብሊንከን በትላንትና ሁለት በሰጡት አስተያየት በሰሜን ኢትዮጵያ ጦርነት ላይ የተሳ ሳይሳተፉ ሁሉም ወገኖችም የጦር ወንጀል ፈጽመዋል በኢትዮጵያና በኤርትራ ወታደሮችም ዘግናኝ የሰብዊ መብትም ጥሰቶች ተካሂደዋል የሚል አስተያየት መሰንዘራቸውን በትላንትናው ዘገባችን መጥቀሳችን ይታወሳል የአሜሪካም የውጭ ጉዳይ መስሪያ ቤት መግለጫን እንደማይቀበለው የገለጸው የኢትዮጵያ የውጭ ጉዳይ ሚኒስተር የአመታዊ ሪፖርቱም ቀደም ሲል የኢትዮጵያ የሰብ ኮሚሽንና ኮሚሽን ና የተባበሩት መንግስታት የሰብዊ ኮሚሽነር በጋራ ካካሄዱትም ምርመራ ምንም አዲስ ግኝት ያላካተተም ኢትዮጵያን ለምታደርገው ሁሉንም አካታችም የሰላም ውይይትም እንቅፋት ሊሆን የሚችል ነው ሲል ተቃውሞ አዘል አስተያየቱን ሰንዝሯል የአሜሪካው የውጭ ጉዳይ መስሪያ ቤት ያወጣው አመታዊ ሪፖርት አንድ ወገንም ብቻ ለመወንጀል ያነጣጠረ ይመስላል ያለው የኢትዮጵያ አቻው የሪፖርቱ አላማም ምንም ይሁን ምን በኢትዮጵያ ውስጥም አንድን ወገን በሌላኛ ወገን ላይ እንዲነሳሳም የመቀስቀስ ይዘታ ያለው ሆኖ አግኝተነዋልም ብሏል ባለፈው ሳምንት አዲስ አበባን የጎበኙትን አንቶኒ ብሊንከን የሁለቱ ሀገራትን ጉንኙነትን እንደሚያጠናክርም ፋን እየተነጠቀ ነው ያለው የኢትዮጵያ የውጭ ጉዳይ መስሪያ ቤት የአንቶኒ ብሊንከን መስሪያ ቤት ያወጣው አመታዊ መግለጫ ኢትዮጵያ የጀመረችው ሁሉን አካታች የሰላም ሂደትን እንዲረጋገጥም ስታደርገው የቆየችውን ድጋፍም የሚያጨናግፍ ነው ሲል ተቃውሞንም ገልጿል ኢትዮጵያና ኒጀርን የጎበኙትም አንቶኒ ብሊንከን በሰላም ሂደቱ ዙሪያ የተሳተፉ ሁሉንም ወገኖች ማመስገናቸው የሰላም ጥረቱ ዘለቄታዊ እንዲሆን አገራቸው አሜሪካም ድጋፏን እንደምትቀጥል መናገራቸው አይዘነጋም የጉራጌ ክልነት ጥያቄን ወደ ጎን በማድረግ ጫና እያደረጉ ያሉት ጠቅላይ ሚኒስትሩ ከነገ በስቲያ በቤተ መንግስት ስብሰባ ጠርተዋል አሙስ አዲስ አበባ ላይ 250 ከሁሉም ወረዳ የተወከሉ ቤተ መንግስት ይወያያሉ የተባለ ሲሆን በስብሰባ ላይ ባለሀብቶች በርከት ብለው እንዲገኙ እንደሚደረግ ታውቋል ከነገ ወዲያ ከጠቅላይ ሚኒስትሩ ጋር ቤተ መንግስት ለተጠሩ ባለሀብቶች ሊባሉ የሚችሉት ሀገር ጥሩ አይደለም እናንተ ሀብታችሁን በተለያየ ቦታ ነው ያፈራችሁት የሚል ለምርጫና በሌሎችም መድረኮች ለአመታት የተጠቀሙበትን የተነቃበት በጥቅማቸው የሚመጣ ማስፈራሪያ እንደ ሚሆን ታውቋል በማለት የኢዜም አባልና የደቡብ ክልል ምክር ቤት አባል የሆኑትና የጉራጌ ህዝብ ሰላማዊ ንቅናቄን ከሚመሩት አንዱ አቶ ታረቀይን ደግፌ ስብሰባውን አስመልክቶ አስተያየታቸውን አስፍረዋል ምላሹ ሀብት ከማንነት አይበልጥም በተደጋጋሚ ይህን ማስፈራሪያ ተጠቅማቸዋል የጉራጌ ክልል መሆን ሲነሳ ለ30 ዓመታት ሀገር ሰላም አይደለችም እያላችሁ የጠቀማችሁበት ነው ሶማሌ አፋር ሲዳማ አማራ ኦሮሞ ወዘተ ክልል በመሆናቸው ሀገር አልፈረሰም አትፈርስምም ስለዚህ የጉራጌ ጉዳይ ከዚህ አይገናኝም እንደ ሀገር ሀገር የተሰጠን ውል ህግ በሀገራችን ሰርተን እንድንበላ ሀብት እንድንፈጥር ብለን የጉራጌ ህልውና መጥፋት እዚህ የምንሰጠው እጅ መንሻ አይደለም ማለት አለብን በማለት የምክር ቤት አባሉ አስተያየቱን አስፍረዋል ከሁሉም በላይ ሁሉም መናገር ያለበት ጉዳዩ በምርጫ የተመረጡ የምክር ቤት አባልና የህዝቡ እንጂ ለመስቀል በዓል የምንገባ ባለሀብቶች አይደለንም ማለት አለባቸው እውነታዊ ይሄ ነው የምክር ቤት ውሳኔ በባለሀብት ሀብት አስተያየት አይሻርም ባለሀብቱ ጋር የመጡት ህዝቡ እምቢ ካለ ባለሀብቱ ህዝቡን እንዲጨፈልቅ ይሁንታ ቢያስሰጥም ህዝቡ መቼም ወደ ኋላ እንደማይል ትግል ውስጥ መሆኑና ህዝቡ እንደማይሰማቸው ለሀፍታም እንዳትጠራጠሩ በማለት የምክር ቤት አባሉ አስተያየታቸውን አስፍረዋል ላይሰጥሽ ያሳጣሽ ይሆንባቸኋል በማለት ባለሀብቶቹን ከወዲሁ ለማስጠንቀቅ የሚሞከሩት የምክር ቤት አባሉ ባለሀብቱ ማወቅ ያለበት ባለሀብቱ ምንም ድጋፍ ሳያደርግ ህዝቡና ምክር ቤቱ በመታገሉ ለባለሀብቱ ለስብሰባ እንዲጠራ ማድረጉን ህዝባዊ ትግሉ ባይኖር ቤተ መንግስት ተጠርቶ ማንም ባለሀብቱን እንደማያወያይ በመጥቀስ ነገ በሀገርስ ሰርተ መብላት መብት ስታጣ ስትገፋ የሚጮህል ህዝብ ነውና ከህዝብ ጎን ቁሙ በማለት ጥሪ አቅርበዋል ካልሆነ ባለሀብቱ እቃ ብቻ ሳይሆን ማንነቱም የሸጠ ነውእና በየትኛውም አጋጣሚ ህዝቡ ከጎኑ አይቆምም ለእናንተ ቃል በሚገባላቸው የገበያ ማዕከልና ሌሎች መደለያዎች ዘላለም የህዝብ መብት መታፈን የለበትም ህዝባችሁም እናንተም ከባድ ዋጋ ትከፍሉበታላችሁ ማለት ለምታውቋቸው ባለሀብቶች በማህበራዊ ገጽ ጋሯቸው በማለት ጥሪ አቅርበዋል ይበ እንዲህ እንዳለ መንግስቱ ስብሰባ በኋላ በውል ሌላ ስብሰባ መታሰቡና በዚህ ስብሰባ ላይ 1 ሺህ የሚሆኑ ተሳታፊዎች ተመርጠው እንዲዘጋጁ የተደረገ ሲሆን የዞንና የወረዳ አመራሮችም ስራ አስፈጻሚ የሚባሉት ከወረዳ አምስት ከከተማ መስተዳድር አምስት ከዞን በተመሳሳይ ትላንትና በፈረሰ የደቡብ ክልል ገብታችሁ እደሩ ተብሎ ጥሪ እንደቀረበላቸውም ተገልጿል ሰሞኑን በፈራሹ የደቡብ ክልል ፕሬዚዳንት ርስቲ ወርዳው ና በጠቅላይ ሚኒስትሩ የደህንነት አማካሪ ሬድዋን ሁሴን አማካኝነት በጉራጌ ዞን ወልቂጤ በመገኘት ስብሰባው ላይ የሚያዙ አቋሞችን በተመለከተ ታማኝ ሰዎች ተናጋሪ እንዲሆኑ ለማድረግ ዝግጅት ሲያደርጉ እንደነበርና በተቃራኒው ይቃወማሉ የተባሉትን ሲያስፈራሩ እንደነበር ጠቅሰን መዘገባችን አይዘነጋም በሰሜን ኢትዮጵያ የጠመንጃ ላንቃዎች ጭጭ እንዲሉ የፍትሽ ግግር ሂደትም መጀመሩን የእንግሊዝ የሰብዊ መብትን አምባሳደር አደነቁ አምባሳደር ሪታ ፍሬንች ዛሬ በስዊዘርላንድ ጄኔቫ ላይ ያቀረቡትን ጽሁፍ በተመለከተ የእንግሊዝ የውጭ ጉዳይ መስሪያ ቤት ባቀረበው ጽሁፉ ባለፈው ህዳር ወይም በፈረንጆቹ ኖቨምበር 2 በኢትዮጵያ መንግስትና በህዋት መካከል በደቡብ አፍሪካ ፕሪቶሪያ ከተማ የተደረሰው የሰላም ስምነትም የሰሜን ኢትዮጵያ ጦርነትን እንዲቆም ማድረጉ ሰባት ታጣቂዎችም ትጥቅ መፍታታቸው የኤርትራ ወታደሮችም ከአካባቢው መውጣታቸውና የሰባይ እርዳታም ተደራሽነትም በትግራይ ክልል መቀጠሉን የእንግሊዝ መንግስትም በመልካም ጎኑ ይመለከተዋል ብለዋል አምባሳደር ሪታም አስተየታቸውንም ሲቀጥሉ በጦርነቱ የተጎዱ ወገኖችም የሚካሱበትም ተጠያቂዎችም የሚዳኙበትም የፍትህ ሽግግር ሂደት መጀመሩ ለኢትዮጵያ መጻይ የሰላም ሂደት ወሳኝነት እንዳለው ጠቅሰው በኢትዮጵያ መንግስት በኩል የቀረበው የሽግግር ፍትህና በቅርቡ የተጀመረው የህዝባዊ ምክክል ክር በሲቪል ማህበራት መካከል መጀመሩ አበረታች ነው ሁሉን ያቀፈና ግልጽ ሂደትም ይካሄዳል ብለን ተስፋ እናደርጋለን ሲሉ አስተያየታቸውንም ሰንዝረዋል ከጦርነቱ ጋር በተያዘ አግባብነት ያላቸው ሁሉም ባለድርሻ ወገኖች በኢትዮጵያ ውስጥም አንጻራዊ ሰላም እንዲመጣም የበኩላቸውን ድጋፍና ትብብር እንዲያደርጉ የገለጹትም አምባሳደር ሪታ የተጀመረው የሰላም ስምነትም ጸንቶም እንዲቀጥል ተስፋ አድርገው በኢትዮጵያ ውስጥ ለተፈጸመው የሰብዊ መብትም ጥሰቶችም ተጠያቂዎችን ለፍርድም እንዲቀርቡ ከኢትዮጵያ መንግስት ከህዋትና ከአፍሪካ ህብረት ጋር እንዴት በጋራ መስራት ይቻላል ሲሉም ጠይቀዋል ባልደራስ የከንቲባ ዳነች አበቤ የዘር ማጥፋት ፍጅት ጥሪ ና የአዲስ አበባ ጉዳይ ና በፓርቲው ላይ የተደረጉ ያሉ ተጽዕኖዎችን ምክንያት በማድረግ አስቸኳይ መግለጫ ወጣ ድርጊቱን አውግዘዋል ባልደራስ ሰውነተኛ ዲሞክራሲ ፓርቲ ለመጋቢት ሶስት ቀን ሁለት ሺ አስራ አምስት ሊያደርግ አቅዶ የነበረው የፓርቲው ጠቅላላ ጉባኤ በኦሮሚያ ክልል ና በፌዴራል መንግስቱ የጸጥታ ኃይሎች ጣልቃ ገብነት ምክንያት ሊሳካ ለመቻሉን በእናት ፓርቲ ና ጎጎት በተባለ የጉራጌ ፓርቲ ላይም ተመሳይ ድርጊት መፈጸሙን በተቃዋሚ ፓርቲዎች ላይ የተፈጸመ ያለው መንግስት ያፈና በኢትዮጵያ ለመድመረ ፓርቲ ስርአት ማቆጥቆጥ ተጥሎ የነበረውን ተስፋ ሙሉ በሙሉ ያጨነገፈና ጎጠኛና ጽንፈኛ የሆነው የሆዲ ዶነግ ብልጽግና ፓርቲ አንባገነናዊነት መስፈኑን የሚያስረግጥ ተጨባጭ ድርጊት መሆኑን ገልጿል የከንቲባ ዳነቻ በአዲስ አበባ ምክር ቤት የአንድ ብሔር ተወላጆች ላይ ያነጣጠረው የዘርፍጅት ጥሪንም አውግዟል ሆነ ከተለጣፊነት ነጻ የሆኑ ሌሎች ፓርቲዎች የዚህ መብት ተጠቃሚ የሚሆኑበት ሁኔታ ሊፈጠር እንደሚገባም ጠይቋል ወይዘሮ አዳነቻ ቤ ሰሞኑን በአዲስ አበባ መስተዳድር ምክር ቤት ባደረጉት ንግግር በምርጫ የተመረጠን መንግስት በኃይል ለ ግልበት አዲስ አበባ ውስጥ ከአማራ ክልል በብዛት እየሰደዱ በሚመጡ ወጣቶች የመንግስት ግልበት አለማድረግ ሲራ የተጠነሰስ ነው በሚል አንድን ማህበረሰብ ነጥሎ ለማጥቃት እንዲረዳ የሚያነሳሳ ዘረኝነት የተጠናወተው ንግግር አድርገዋል በማለት የኮነነው ባልደራስ ይህ አይነት ንግግር የሆዲድ ኦነግ ብልጽግና የኦሮሞማ መንግስት በአማራው ማህበረሰብ ላይ ያለውን ጥላቻ ያንጸባረቀበት ብቻ ሳይሆን በወንጀል የሚያስጠይቅ አንድን ማህበረሰብ በሌላ ማህበረሰብ ላይ እንዲነሳ የሚገፋፋ እንደ ሩዋንድ አይነት የዘርፍ እጅት እንዲፈጸም የሚጋብዝ ንግግር በመሆኑ ፓርቲ ሰፊያችን ህን አይነቱን ንግግር በጽኖ ያወግዛል ብለዋል የኢትዮጵያ መዲና የሆነችውን አዲስ አበባ በርካታ የኢትዮጵያ ልዩ ልዩ ማህበረሰቦች ተሰባጥረው የሚኖሩባት ከተማ መኗን ያስታወሰው ባልድራስ ከእነዚህ መሀል አማራውን ብቻ ነጥሎ የጥቃት ሰለባ ለማድረግ በሩዋንዳ ውስጥ ተከስቶ የነበረውን የዘር እልቂት አይነት በኢትዮጵያ ለመድገም መሞከር ነው በዚህ ሁሉ የጥላቻ ንግግር ምንጭ በማህበረሰብ ደረጃ አማራውና ኦሮሞ አብረው በሰላም ለመኖር ካለመቻላቸው የተነሳ አይደለም በጎጠኝነት አስተሳሰቡ ምክንያት የበታችነት ስሜት የጠናወተው የሆዲድ ኦነግ ብልጽግና ፓርቲ በአጭር ጊዜ ውስጥ ትን እያስከነዳ ያለውን የኦሮሞማ መንግስት የአገር ዘረፋ ሊያስቀር የሚችል እምቅ ኃይል ያለው የአማራው ብሔርተኝነትና በኢትዮጵያዊነት ጀርባ የተሰለፈው ኃይል ነው ብሎ ስለሚሰጋ መሆኑን ገልጿል ከንቲባ ዳነቻ ቤ ሰሞኑን በተለይ በአማራውና በአጠቃላይ በደቡብ ማህበረሰቦች ላይ ያነጣጠረ የጥላቻ ንግግራቸው ከንቲባ ከፍተኛ ቁጥር ያለው የአማራ ክልል ወጣት ወደ አዲስ አበባ በመሰደድ ላይ ነው ስትልና ይህን የህዝብ እንቅስቃሴ ስትኮንን እያለች ያለችው የኢትዮጵያ ዜጋ የሚባል ህብረተሰብ የለም ያለው ኦሮሞ አማራ ወዘተ የሚሉ ነዋሪዎችና አማራና ኦሮሞ ደግሞ የሚባሉ ሀገሮች ናቸው የሚል አመለካከት እያራመደች መሆኑን ገልጿል ከንቲባዋ ከአማራ ክልል ወደ አዲስ አበባ እየተሰደደ ያለው ብዛት ያለው ህዝብ ከሀገሩ አንድ አካባቢ ወደ ሀገሩ ሌላ አካባቢ በነፃነት የመዘዋሩ መብት ያለው ህዝብ የኦሮማ መንግስት እስከ መጨረሻ ቆምለታለሁ የሚለው ህገ መንግስት ይህኑ መብት በአንቀጽ 32 ላይ የደነገገ መሆኑን ሳታው ቀርት አይደለም የብልጽግናው የኦሮማ መንግስት ከህግ በላይ ነው ማለታቸው ብቻ ሳይሆን አባባላቸው የሚያመለክተው ከተማውን እየመሩት ያሉት ከመመሪያና ከህግ ውጭ በውር ድንብር መሆኑን የሚያረጋግጥ ነው ብለዋል መሀል አዲስ አበባ ላይ እየተካሄደ ያለው ቤቶች ፈረሳ ሰው ሰራሽ የዋጋ ንረት መንግስት መራሽ የመጠጥ ውሀና ኤሌክትሪክ ኃይልንም ደረጃ በደረጃ በመግለጫው በማንሳት ተቃውሞን ያቀረበው ባልደራስ የሮሞ አገዛዝ በአዲስ አበባ ህዝብ ላይ ያለውን ጥላቻ የሚያሳየው ሌላው መንግስታዊ ድርጊት ደግሞ የከተማውን ኤሌክትሪክ አቅርቦት በመቀነስ ነዋሪውን የሲሊንደር አቅርቦት እጥረት ባለበት ሁኔታ ህዝቡ በኤሌክትሪክ አምስሎ እንዳይበላ ኑሮውን ለማክበድ በቅድ እየተፈጠረ ያለ የመንግስት ሰራሽ የኃይል እጥረት መሆኑን ከምግብ ዝግጅት በተጨማሪ ዘመናዊነት ያመጣቸው የቴክኖሎጂ ውጤቶች በኤሌክትሪክ እጥረት ምክንያት ተግባሮቻ ሰዎቻቸው እየተስተጓጎሉ መሆኑ እየተለመደ መምጣቱን እነዚህ በቅድ እየተፈጠሩ ያሉ የመንግስት ሰራሽ የኃይል እጥረት ውጤቶች መሆናቸውን ገልጸዋል ሌላው መንግስታዊ ተንኮል ኬላዎችን በአዲስ አበባ ዙሪያ በማበራከት የጤፍና የስንዴ ምርት ከአማራና ከኦሮሞ ክልሎች ወደ አዲስ አበባ እንዳይገባ መከልከል ነው በዚህም የአዲስ አበባ ህዝብ ከውሃ እጦት በተጨማሪ በህል ምርት እጦት ምክንያት ኑሮ ይበልጥ እንዲጎሳቁልና በአዲስ አበባ መኖር እንዳይችል ማድረግ ነው በአሁኑ ጊዜ አዲስ አበባ የጤፍና የስንዴ ምርቶች ዋጋ መቀሌና አስመራ ከሚሸጡበት ዋጋ እንዲበልጥ መደረጉ ከዚህ የኦሮሞማ መንግስት አዲስ አበባን ለመሰልቀት ካለው ህልም የሚቀዳ ነው የኦሮሞ መንግስት መሪ ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ህዝብ ኦሮሞ ጠል ነው በሚል ለህዝብ ተወካዮች ምክር ቤት ካደረጉት ንግግርና አዳነች አቤ በቅርቡ ያደረጉት የአማራ ጠል ንግግር ወደ ተግባር እየተተረጎመ ይገኛል ብለዋል የአዲስ አበባ ህዝብ እነዚህን መንግስት መራሽ የሆኑ የምርት አገልግሎት እጥረት ለማስወገድ አንድነቱን አስተባብሮ ድምፁን ከፍ አድርጎ ሊያሰማ እንደሚገባ ባልደራስ በዚሁ መግለጫው ጥሪ አቅርበዋል ከደም አፋሳሹ የሰሜን ኢትዮጵያ ጦርነት ጋር በተያዘ በሰብዊ መብት ጥሰት ውንጀላ ስሟ በአሜሪካ የውጭ ጉዳይ መስሪያ ቤት በጉልህ የተጠቀሰው ጎረቤት ኤርትራ ለዋሽንግተን አስተዳደር ውንጀላ ውንጀላው የነበረና የተደጋገመ ወንጀል ነው ስትል አጸፋዊ ምላሽም ሰጠች የአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤትም አመታዊ የአገራት የሰብዊ መብት አያያዝን በተመለከተ በትላንትና ሁለት ይፋ ሲያደርግ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከኢትዮጵያ መከላከያ ሰራዊትም ከህዋት ታጣቂዎችና ከአማራ ኃይሎች ጋር የጦር ወንጀል ወይም ዋር ክራይም ሰርተዋል ወታደሮቿም ለሰብዊ መብትም ወንጀላዎችን ፈጽመዋል ተብላ የተጠለጠለችው ኤርትራ የውጭ ጉዳይ መስሪያ ቤት ዛሬ ባወጣው መግለጫ የአሜሪካ አስተዳደር ውንጀላ መሰረተ ቢስ የሆነና አቀጣጣይ ሪፖርት ነው ብሎታል ህዋትን ገለል አድርጎ በሰዊ ፍጡር ላይ ለተፈጸመው ወንጀል የኤርትራንም እጆች አሉ ለሚለው የአሜሪካ የውጭ ጉዳይ መስሪያ ቤትም አመታዊ ሪፖርትን በተመለከተ የኤርትራ የውጭ ጉዳይ መስሪያ ቤትም የአሜሪካ አስተዳደር በኤርትራ ላይ ከፈረንጆቹ 209 ጀምሮ የተያዘው ጸረ ኤርትራ አቋሙና የፖለቲካ አጀንዳው አካል ነው ሲል አብጠልጥሎታል የኤርትራው የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል በበኩላቸው በአገር ውስጥ ለሚፈጸሙ ህገወጥ ተግባራትም ማንኛውንም እርምጃ እንደሚወስድ የሚናገረው የ ፕሬዚዳንት ጆ ባይደን አስተዳደር ይህንን አቋሙን ባለፈው ጥር ወይም በፈረንጆቹ ጃንዋሪ 6 2021 በአሜሪካ መናገሻ ከተማ ዋሽንግተን ዲሲ በካፒታል ሆል ህንፃ ላይ ስርዓት አልበኝነትም በፈጸሙ ጽንፈኞች ላይ ተግባራዊ ያደረገው የፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ ውስጥም ስርዓት አልበኝነትና አመፃን በቀሰቀሰው ህዋት ላይ ለመጨከን አለመቻሉ አነጋጋሪ አስገራሚ ነው በማለትም የአሜሪካ አስተዳደር ሁለት ፊትም የፍትህ ሚዛንን ተችተውታል አራት ኪሎ ላይ ስቱዲዮ ቃቸውን የተዘረፉት ማህበራዊ ሚዲያዎች በጋራ ጥሪ አቅርበዋል ለህዝባችን ድምፅ መሆን እንቀጥላለን ድጋፍ እንፈልጋለን ብለዋል የኢትዮ 251 ሚዲያ የቀረጻ ቁሳቁሶች በሙሉ መዘረፋቸውን ትናንት በማኅበራዊ ሚዲያ ና በመደበኛ መገናኛ ዘዴዎች መግለጻቸውን ያስታወሰው የኢትዮ 251 ሚዲያ አራት ኪሎ ሚዲያ ና ወልቃይት ወልቃየት ሚዲያዎች በጋራ በሰጡት በዚሁ መግለጫ ጉዳዩ የአዲስ አበባ ፖሊስ ይዞ እያጣራ ይገኛል ምንም እንኳን በህግ የተያዘና ያላለቀ ቢሆንም ከተለያዩ አቅጣጫዎች ግን መረጃዎች እየደረሱን ነው ብለዋል ድርጊቱ በእርግጠኝነትን ነገል የፈጽሞታል ለማለት አሁን ጊዜው ባይሆንም ተጨባጭ መረጃዎች ሚዲያዎች ግን እየደረሱ ነው ዘረፋው ከተፈጸመ በኋላ ሶስቱ ሚዲያዎች ማለትም ኢትዮ 251 ሚዲያ አራት ኪሎ ሚዲያ ና ነገረ ወልቃይት ወደ መደበኛ ቀረጻ አልተመለሱም ሚዲያዎቹ ወደ መደበኛ ስርጭት ባለመመለሳቸው ህዝብ ማግኘት ያለበትን መረጃ እንዳያገኝ መደረጉንም ጠቅሰዋል ዘረፋ የፈጸሙ አካላት ጉዳት ያደረሱት በአንድ ድርጅት ላይ ሳይሆን በጭቁንና እየተሳደደ ባለው ህዝብ ላይ መሆኑንም ጠቅሰዋል ሁላችንም አዘጋጆች ስነ ልቦናዊና ሙያዊ አቅማችንን አጠናክር ለመመለስ ከፍተኛ ጥረት እያደረግ እንገኛለን ምንም እንኳን በዘረፋው በከፍተኛ ሁኔታ ብንጎዳም የደረ ሱን ያሉት የማበረታቻ መልክቶች ጥንካሬና የበለጠ ኃላፊነት እንዲሰማን አድርገናል ብለዋል በሀገር ቤትና በውጭ ሀገራት የምትገኘ የመገናኛ ብዙሀን ተቋማት ለሰጣችሁት ሽፋን እጅግ ከፍ ያለ አክብሮታችን እንገልጻለን ያለው መግለጫ እኛ የሚዲያዎቹ አዘጋጆች ቀደም ሲል ከነበረን ወኔና ጥንካሬ በተሻለ ለመቅረብ የሚያስችል ስነ ልቦናዊ ዝግጅት እያደረግ እንገኛለን ብለዋል የተለያዩ አካላት የድጋፍ አማራጮች እንዲቀርቡ በጠየቁት መሰረት የባንክ ቁጥር አዘጋጅተን ስራ ላይ አውለናል ብለዋል ሶስቱ ሚዲያዎች ከዘረፋ በኋላ ስርጭት ማቆማቸውን በመሆኑም ፈጥነን ወደ ስራ ለመመለስ እንድንችል ዘድ ሁሉም የሚችለውን እንዲያደርግ ሲሉ በጋራ ጥሪ አቅርበዋል ይበእንዲህ እንዳለ አራት ኪሎ ላይ በሚገኘው ድንቅ ስራ ኮምፕሌክስ ህንጻ ላይ የነበረው የትዮ 251 ስቱዲዮ ና አራት ኪሎ ሚዲያ ና ነገር ወልቃየት ጭምር የሚጠቀሙበትን ይህንን ስቱዲዮ ተዘርፎ ማደሩ በዚህ ህንጻ ላይ ባንኮችን ጨምሮ ያሉ በርካታ ድርጅቶች አንዳቸውም ዘረፋ እንዳልተከናወነባቸው በትላንትና ሁለት መዘገባችን ይታወሳል ከዘረፋው በተጨማሪ ሰሞኑ ማህበራዊ አንቂዎችና ጋዜጠኞች በአገዛዙ እየታፈኑ መደብደባቸው ሰፊ መነጋገሪያ መሆኑ አይዘነጋም ይበ እንዲህ እንዳለ የተዘረፉት ጋዜጠኞች በጋዜጠኛ ሊባኖስ ዮሐንስ ስም ጎፈንድም የመክፈታቸውን ይፋ አድርገዋል ኢትዮ 251 ሚዲያ መልሶ ለማቋቋምና ኢትዮ 251 ሚዲያ አራት ኪሎ ሚዲያና ነገረ ወልቃይትን የህዝብ ድምፅነታቸው እንዲቀጥል የገንዘብ ማሰባሰብ ስራው መጀመሩን ጋዜጠኛ ሙልጌታ አንበርብር ጠቅሶ በኢትዮጵያ ንግድ ባንክ 1053

በቤት ሰራተኛ ተሰርቃ የተወሰደችው የሁለት ዓመት ሕፃን ትገኝታለች። በፖሊስ ቁጥጥር ስር የዋለችው ሰራተኛ አርባ ሺህ ብር እንሰጣታልን አሳልፋ ለመስጠት መውሰዷ ተረጋግጧል ከቀናት በፊት በሞግዚቷ ተሰርቃ የተወሰደችው የሁለት ዓመቷ ሕፃን ሶሊያና ዳንኤል ሱሉልታ ከተማ ላይ መገኘቷን የአዲስ አበባ ፖሊስ አስታውቋል የሁለት ዓመት ዕድሜ ያላት ሕፃን ሶሊያና ዳንኤል ሳሪስ አዲስ ሰፈር ተብሎ ከሚጠራው አካባቢ ሐሙስ መጋቢት 7 ቀን 2015 ዓ ም ረፋድ ላይ ቤዛ በቀለ በተባለችው የቤት ተሰርቃ ስለ መወሰዷ አስቀድመው የብሬዲ ማህበራዊ ገጽ ጨምሮ ከአገር ውስጥና ከውጭ በስፋት በማህበራዊ ገጽ መረጃው ሲሰራጭ የቆየ ቢሆንም የአዲስ አበባ ፖሊስ በህፃኗ ወላጆች የቀረበለትን አቤቱታ ተቀብሎ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ከአዲስ አበባ ውጭ ወደ ተለያዩ የሀገራችን ከተሞችና አካባቢዎች በመሄድ ጭምር አስፈላጊ መረጃዎችን በፖሊስ ጥበብ በማሰባሰብ ከፍተኛ ጥረት የጠየቀ ክትል ሲያደርግ መቆየቱን ገልጿል ስራው ቀና ሌሊት ደጅሎ ማደርን የግድ የሚል እጅግ አድካሚ እንደነበር የገለጸው የአዲስ አበባ ፖሊስ በስተመጨረሻ ቤዛ በ በቀለ ዛሬ መጋቢት 12 ቀን 2015 ዓ ም ሱሉልታ ከተማ ኖኖ መና አቢቹ ተብሎ በሚጠራው ቀበሌ በአንድ መኖሪያ ቤት ውስጥ ህፃን ሶሊያና ዳንኤልን ሸሺ ጋር በተቀመጠችበት በቁጥጥር ስር መዋሏን አስታውቋል ተጠርጣሪዋ በፖሊስ ቁጥጥር ስር ከኋለች በኋላ እንደተናገረችው አርባ ሺ ብር ይከፈልሻል ብለው ሰዎች ስላግባቧት ህፃኗን ሰርቃ ልትሰወር መቻሏን በወንጀሉ ላይ ተሳትፏአላቸው የተባሉ ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋል ምርመራው መቀጠሉን ይኸው የፖሊስ መረጃ ይገልጻል ህጻኗ በህይወት መገኘቷና ከቅርብ ጊዜ ወዲያ የቤት ሰራተኞች እንዲህ አይነት ድርጊት ውስጥ መሳተፋቸው አሳሳቢ መሆኑ ተደጋግሞ ሲገለጽ ቆይቷል በህይወት መገኘት መሰረት በማድረግ ከአገር ቤት ጋዜጠኛ ነቢዩ ሲራክ ፈጣሪ በቃችሁ በለን ብላቴና ህጻናትን ታዳጊዎች በቤታቸው ታምኖ በተሰጣቸው የቤት ሰራተኛ የሚሰረቁበትና የሚጠቁበት አስከፊ ጊዜ መሆኑን ደጋግመን ታዝበናል በህዝነ ሳምንት ለቀናት በሰራተኛው አሳዳጊዋ ለገንዘብ ማግኘት ታልፋ ታግታ የተገኘችው ሁለት ዓመትን ህጻንን በተመለከተ አባት ልጁን ሲያገኝ የሚሰማውን ህመም ለመርዳት ማንም መውለድ አይጠበቅበትም ጥልቅ ህመሙ ያማል ያስፈራል ፈጣሪ በቃችሁ በለን ሲል አስተያየቱን አስፍሯል ከዚህ ቀደም ህጻናት ልጆች አዲስ አበባ ውስጥ ሰራተኛ አማካኝነት ህይወታቸው እንዲያልፍ መደረጉ አይዘነጋም ሰውዲ አረቢያም የንጉሳዊ ቤተሰብን በማኅበራዊ ትስስር አማካኝነት ተችተዋል የሽብርም ስራም አካሄዷል በማለት ለ19 ዓመታት እስራት የዳረገቻቸውን አሜሪካዊ ዜጋን መልቀቋንና የቁም እስረኛ ማድረጓን ተገለጸ የደቡብ ሱዳኑ ፕሬዚዳንት በቁማቸው ሽንታቸውን ሲሸኑ ቪዲዮም ቀርጸው አስተላልፈዋል ተብለው የታሰሩ ጋዜጠኞችም ተለቀቁ ትውልደ ሰውደዊው የ72 ዓመቱ ሳኢድ ኢብራሂም አልማዲ በማኅበራዊ ትስስር ትዊተር ገጻቸው አማካኝነት ባለፉት ሁለት ዓመት ት ውስጥ የሰውዲ መንግስትን ኮንነዋል የሚል ክስ ቀርቦባቸው ባለፈው ዓመት የ ዓመታት እስራት በመበየን እስራቱን ወደ 1ጠ ዓመታት መጨመሩም ታውቋል ይሁን እንጂ የአሜሪካ አስተዳደር ይሁን የሰውዲ መንግስት ለጊዜው ይፋይ መግለጫ ባይሰጡም ትውልደ ሰውዲውና የአሜሪካ ዜጋው ሳኢድ ኢብራሂም ከእስራት ተለቀው በሰውዲ ዋና ከተማ ርያድ ከሚገኘው ቤተሰቦቻቸው ጋር እንዲኖሩ የተደረገው ሲሆን የቁም እስረኛ በመሆናቸው ወደ የትም አገር መጓዝ አይችሉም ተብሏል በአሜሪካው የፍሎሪዳ ገዛት ነዋሪ የሆኑት ጡረተኛው የጥምር ዜግነት ባለቤቱ ሳኢድም ባለፈው የፈረንጆቹም 2021 ወደ ሳውዲ አረቢያ በመጓዝ በሳውዲ አረቢያ መንግስት ላይ መፈንቀለ ንግስና አንድ ይካሄድም ያሴራሉ አሸባሪነትንም ይረዳሉ የሚል ወንጀላዎችን ጨምሮ በርካታ ክሶችም እንደቀረቡባቸው ታውቋል አሜሪካዊ ዜጋም ሳኢድም ከእስራት ቢለቀቁ አገር ለቀው እንዳይወጡ የመደረጋቸው ጉዳይ ቤተሰቦቻቸውን ከስጋት ውስጥም ከቶታል ተብሏል የአሜሪካ ባለስልጣናትም በአይነ ቁራኛም ከሚያዋቸው ከ ኢራንና ከሩሲያ ጋር ጤናማ ግንኙነት የፈጠረችው ሳውዲ አረቢያ ከቅርብ ጊዜያት ወዲህ በዋሽንግተን ፖለቲከኞች ጥርስ ውስጥ መግባቷም ተስተውሏል ከስራት መፈታት ጋር በተያዘ ዜና በቅርቡ በአንድ ስነ ላይ ሽንታቸውን መቆጣጠር ተስኗቸው የተፈጥሮ ግዴታቸውን በሱሪያቸው ላይ በቁማቸው ሲፈጽሙ የሚያሳይ ተንቀሳቃሽ ምስልን አሰራይተዋል የተባሉ የደቡብ ሱዳን ጋዜጠኞች ከሳምንታት እስራት በኋላ መለቀቃቸውን የደቡብ ሱዳን ብሔራዊ የደህንነትም ክፍል አስታውቋል በትንሹም ሰባት የመንግስት ጋዜጠኞችም ባለፈው ጥር ወይም በፈረንጆቹ ጃንዋሪ 2023 ፕሬዝዳንት ሳልቫ ኬር መሳቂያና መሳለቂያ አድርገዋል ተብለው ለእስራት ቢዳረጉም ከሁለቱ በቅር የተቀሩት ወዲያውኑም ተለቀው ነበር ያለው የደቡብ ሱዳን የጋዜጠኞች ማህበር ሁሉም ጋዜጠኞች ላይ ክስ ሳይመሰረትባቸው ከእስራት ተለቀዋልም ብሏል የደቡብ ሱዳን ብሔራዊ መዝሙር ሲዘመር የ አንድ አመቱ ፕሬዝዳንት ሳልቫ ኬር ለጠበቃዮቻቸውን ባስገረሙ ሁኔታ በቁማቸው ሽንታቸውን ሲሸኑ የሚያሳየው ምስልን አሰራይተዋል ተብሎ ለስልሳ ቀናት ከታሰ ከተሰሩት ጋዜጠኞች መካከል አንዱ የሆነው ጋዜጠኛ ጋራንግ ጆን በእስር ቤትም ቆይታዬም ጥንነቴም በእጅጉ ተጎሳቁሏል ነገር ግን አገግማለሁ ብዬም ተስፋ አደርጋለሁም ብሏል የቀድሞ አሜሪካ ፕሬዚዳንት ትራምፕ ይታሰሩበታል በተባለው ቀን ፖሊስ ዝግጅት እያደረገ መሆኑ ተገለጸ የቅድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ እየተደረገላቸው ካለው ምርመራ ጋር ተያይዞ በዚህ ሳምንት የሚታሰሩ ከሆነ ሊፈጠር የሚችለውን አለመረጋጋት ለመቆጣጠር በተለያዩ ከተሞች የአሜሪካ ፖሊስ ዝግጅት እያደረገ መሆኑ ተገልጿል ባለስልጣናት በኒውዮርክ ዋሽንግተን ዲሲ ና ሎስ አንጀለስ ከተሞች የተሰማራ የፖሊስ ኃይልን ማጠናከራቸውን በኒውዮርክ ማናታን ጠቅላይ አቃቢ ህግ ትራምፕ ከአንዲት የወሲፍ ፊልም ተዋናይ ጋር የነበራቸውን ግንኙነት ለመደበቅ ገንዘብ ከፍለዋታል የሚል ክስ ሊመሰረት ይችላል ተብሏል የሚሆን ከሆነ የአሜሪካ ፕሬዚዳንት ለነበረው ሰው በዚህ አይነቱ የወንጀል ጉዳይ ሲከሰስ የመጀመሪያ ይሆናል የተባለት የትራምፕ ጉዳይ ሊታይ ይችላል በተባለበት የማናታን ፍርድ ቤት አካባቢ ትላንት ሰኞ የብረት ማገጃዎች መደረጋቸውን የአሜሪካ መገናኛ ብዙሀን በስፋት ግምታቸውን እንዳስቀመጡት ከሆነ በፍርድ ቤቱ ትራምፕ ክስ ሊመሰረትባቸው የጣት አሻራ ሊሰጡና ፎቶግራፍ ሊነሱ ይችላሉ ተብለዋል በከተማው በሚገኘው ትራምፕ ታወር አቅራቢያም የተሰማራው የፖሊስ ቁጥር ከወትሮ ጨምሮ የታየ ሲሆን የሲቪል ልብስ ልብስ የለበሱ መርማሪዎችን ጨምሮ ሁሉም የኒውዮርክ ፖሊስ ክፍል አባላት ዛሬ ማክሰኞ የደንብ ልብሳቸው እንዲለብሱና ለግዳጅ በተጠንቀቅ እንዲቆሙ ትእዛዝ እንደተሰጣቸው ቢቢሲ ምንጮቹን ጠቅሶ ዘግበዋል የኒውዮርክ ፖሊስ ና ኤፍቢአይ የጋራ ጸረ ሽብር ኃይል ከቀድሞና የወቅቱ ፕሬዚዳንትን የመጠበቅ ተልኮ ካለው የአሜሪካ ሚኒስጢራዊ አገልግሎት ጋር ትራምፕ ሊታሰሩ ስለሚችሉበት ሁኔታ መምከራቸውም ተዘግበዋል በዋሽንግተን የሚገኘው ና ህግ አውጪውን የሚጠብቀው የካፒቶል ፖሊስ የአስቸኳይ ጊዜ አዋጅ ዛሬ ማክሰኞ ሊያውጅ እንደሚችል The cat sat on the ምንጮች ለሲኤንኤን መናገራቸውም ተዘግበዋል የተሰጠው ትእዛዝ ከሌሎች የህግ አስከባሪዎች ጋር ያለውን ትብብር ለማጠናከር ያለመ ሲሆን ሌሎችም የጸጥታ ኃይሎች በተጠንቀቅ ሊቆሙ እንደሚችሉ ተገልጿል በሎስ አንጀለስ የግዛቱና የፌዴራል ጸጥታ ኃይሎች የትራምፕ ደጋፊዎች የሚያደርጉትን ተቃውሞ ለመከላከል መዘጋጀታቸው ተዘግበዋል ባለፈው ቅዳሜ ትራምፕ ማህበራዊ ትስር ገጻቸው ላይ ማክሰኞ ልታሰር ይችላለሁ ብሎ መጽሐፋቸውን ተከትሎ የአሜሪካ ና አስተዳደር ባለስልጣናት እየተሰነዘረ ያለውን ዛቻ የአሜሪካ የደህንነት ተቋም እየመረመረ እንደሚገኝና አብዛኛው ዛቻ ያነጣጥረው ትራምፕ ላይ ክስ እንደሚመሰርቱ በሚጠበቁት የማናታን አውራጃ ጠቅላይ አቃቢ ህግ አሊቨን ባራንግ ላይ ሲሆን ጠቅላይ አቃቢ ህጉ ለሰራተኞቻቸው በኢሜይል በላኩት መልእክት ትራምፕ በተመሳሳይ ቀን ደጋፊዎቻቸው መቃወም እንዳለባቸው መጽሐፋቸውን ገልጸው በመኮንኖቻችን ላይ ዛቻ ወይም ወከባ የማድረስ ሙከራን አንታገስም ሲሉ ጽፈዋል ጠቅላይ አቃቢ ህጉ ትራምፕ ላይ ክስ ለመመስረት በቂ ማስረጃ መኖሩን የሚመረምሩ የዳኞች ቡድን ያቋቋሙ ሲሆን ጉዳዩም ትራምፕ ስቶርሚ ዳንልስ ከተባለች ፊልም ተዋናይ ጋር ያላቸውን ግንኙነት ለመደበቅ 30 ሺህ ዶላር ከፍለዋል መባሉ ላይ የሚያጠነጥን መሆኑ ተገልጿል ትራምፕ ድርጊቱን ፈጸመው የተባለው እንደ ኤሮፓ አጣጠር በ2016 ምርጫ ለመሳተፍ ሲዘጋጁ ተዋናይቷን ያላቸውን ግንኙነት በተመለከተ ዝም ለማሰኘት ሲሆን ሆኖም የቀድሞ ፕሬዚዳንት በተቃራኒው ከተዋናይቷ ጋር ግንኙነት የለኝም ማለታቸው አይዘነጋም ይህብሬ ዶክተር መረጃ ምንጭ ነው በፑቲን ላይ ጫና ይፍጠሩ ተብለው የተጠየቁት የቻይናው ፕሬዚዳንት በተቃራኒው ማሞካሸታቸው ተዘገበ ሩሲያን በመጎብኘት ላይ የሚገኙት የቻይናው ፕሬዚዳንት ዢ የሞስኳቻቸው ቪላዲሚር ፑቲን ማሞካሸታቸውን የጠቀሱ ዘገባዎች ወጥተዋል የሩሲያው ፕሬዚዳንት ቪላዲሚር ፑቲን ና የቻይናው መሪ ዢ ተጨማሪ ውይይቶች እንደሚያደርጉ የተጠበቀ ሲሆን የዢ ጉብኝት ለአንድ አመት የዘለቀውን ጦርነት የሚያበረታታ ነው በሚል በምዕራባውያን ነቀፌታ የገጠመው ሲሆን አስቀድሞ አሜሪካ የቻይናው ፕሬዚዳንት ጉብኝትን ተከትሎ በፑቲን ላይ ጫና እንዲፈጥሩ ጠይቃ የነበረ ሲሆን የፕሬዚዳንቱ ከዚህ በተቃራኒ ማሞካሸታቸውን የጠቀሱ ዘገባዎች ወጥተዋል ሁለቱ መሪዎች ሰኞ ለት ከአራት ሰዓታት በላይ ተነጋግረዋል የተባለ ሲሆን ቻይና በዩክሬን ግጭት ውስጥ ራሷን እንደ ሰላም ፈጣሪ ለማቅረብ ብትሞክርም ጉብኝቱ በሞስኮና በቤንጂንግ መካከል ያለው መቀራረብ ያሳየ ነው ተብሎለታል ሮይተርስ ጠቀሰው አሜሪካ ቻይናን ለፑቲን ዲፕሎማሲያዊ ሽፋን ትሰጣለች በሚል መውቀሷን አስታውሶ በአንጻሩ ዥ የዩክሬን ፕሬዚዳንት ቭላዲሚር ዜለንስኪ በስልክ ብቻ ሊያናግሩ እንደሚችሉ መገለጹን ፑቲንና ዢ ሰኞ ለት በክሬምሊን ሲገናኙ ውድ ጓደኛዬ በመባባል ሰላምታ መለዋወጣቸውም ተጠቅሷል ፕሬዚዳንት ፑቲን በቴሌቪዥን በተላለፈ አስተያየታቸው ቻይና የዩክሬን ግጭት ለመፍታት ያቀረበችውን ሀሳብ በአክብሮት መመልከታቸውን ለዢ መናገራቸውና የቻይናው ፕሬዚዳንት ዢ በበኩላቸው ፑቲንን አወድሰው ሩሲያውያን በሚቀጥለው አመት በድጋሚ እንደሚመርጧቸው መተንበያቸው ተገልጿዋል አሜሪካ የቻይናው ፕሬዚዳንት ፑቲን ላይ ጫና እንዲፈጥሩ ጉብኝታቸውን አስታኮም ጥያቄ አቅርባ የነበረ ሲሆን የቻይናው ፕሬዚዳንት የሞስኮ ጉብኝት ለአሜሪካ መሆነ አጋሮቿ ምቾት ያልሰጠ ጉዳይ እንደነበር አስቀድሞ ተዘግበዋል ፕሬዚዳንት ሺ የሩሲያ ዋቻቸው ፑቲን የዩክሬንን ለዋላዊ ግዛት እንዲያከብሩ ሊነግሯቸው እንደሚገባ አሜሪካ አስቀድሞ ጥያቄ አቅርበ ሲሆን አስቀድሞም የቤጂንግን ዲፕሎማሲያዊ አካሄድ በጥርጣሪ ስትመለከት መቆየቷን በማስታወስ የቻይናው መሪ የዩክሬን ለዋላዊነት ያላከበረ ሀሳብ እንዳያቀርቡ ስጋት እንዳላት መገለጹም ተዘግበዋል የቻይናው ፕሬዚዳንት ጉብኝት አስታኮ የዋይት ሀውስ የብሔራዊ የደህንነት ቃል አቀባይ ጆ ኪርቢ ለጋዜጠኞች እንደተናገሩት በአሁኑ ወቅት በሞስኮ በጉብኝት ላይ የሚገኙት ፕሬዚዳንት ሺ የሩሲያ ጦር በዩክሬን ለዋላዊነት ግዛት ባለበት ሁኔታ የተኩስ አቁም ጥሪን እንዳያቀርቡ ስጋት አለን ያሉ ሲሆን የቻይናው መሪ በመጀመሪያ ደረጃ ጦርነቱ በዩክሬን ላይ ስለፈጠረው ጉዳት ከዩክሬን ፕሬዚዳንት ቪላዲሚር ዘለንስኪ ጋር ቢነጋገሩ መልካም እንደነበር ጠቁመዋል የቻይናው ፕሬዚዳንት ዚ ትላንት ሞስኮ መግባታቸውን ተከትሎ ሰፊ አለም አቀፍ የዜና አውታሮች ለጉዳዩ ትኩረት የሰጡ ሲሆን የቻይናው መሪ በአለም አቀፍ የወንጀለኞች ፍርድ ቤት አይሲሲ የስር ማዘዣ ወጣባቸው የሩሲያ መሪ ፑቲንን ለመጀመሪያ ጊዜ እጃቸውን የጨበጡ የሀገር መሪ ተብሎላቸዋል ይህ ብሬዲዮ ክታ መረጃ ምንጭ ነው እዛሬ ያሉን ዜናዎች እነዚህ ናቸው ዜና ውስጥ አደምጡ ለቆያቸው የብሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ ሬዲዮ ኦፊሻል ሲዩቱብ ቻናላችንን ሰብስክራብ ያላደረጋችሁ ሰብስክራብ በማድረግ በተጨማሪም የደውል ምልክቱን በመጫን ይህ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብረነታችሁን ገልጾ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን